እንደምናደራችሁ አድማጮቻችን፣ ነሐሴ 7 2016 ዓ.ም ተምረት ማክሰኞ ማልዳ ሀራምቢ ሬዲዮ 98.7 የሚያስደምጣችሁ ዜናዎቻችን አሁን ጀመሩ። ከዜናዎቹ ጋር የምስራች ተረክ በነኝ። በቅድሚያም ዋና ዋናዎቹን፣ በእስር ላይ የሚገኙ ጋዜጠኞች እንዲፈቱ ስለመጠየቁ፣ በትግራይ ክልል የተፈጠረውን አለመግባባት ተከትሎ የድጋፍ የሚሆን ተቃውሞ ሰልፍ ማድረግ ስለመከልከሉ፣ በአማራ ክልል በአንድ ወር ብቻ ከ180,000 በላይ ሰዎች በወባ በሽታ ተይዘዋል ስለመባሉ፣ ከውጪ በኡጋንዳ በደረሰ የመሬት መንሸራተት አደጋ የ21 ሰዎች ህይወት ማለፉ ስለመሰማቱ፣ ኢራን በግዛቷ ለተፈጸመው ግድያ ምቹ ጊዜ ጠብቃ የበቀል እርምጃ እንደምትወስድ ስለማስታወቋና ሌሎችንም ይዘናል። አብራችሁን ቆዩ። ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ። በእስር ላይ የሚገኙ ጋዜጠኞች እንዲፈቱ ተጠየቀ። የኢትዮጵያ መገናኛ ብዙሃን ባለሙያዎች ማህበር በእስር ላይ የሚገኙ ጋዜጠኞች እንዲፈቱ ጠይቋል። በማህበሩ ፕሬዝዳንት ታገኝ መኮንን የተመራው አዲሱ የማህበሩ ስራ አስፈጻሚ ከትናንት በስቲያ በቃሊቲና በቂሊንጦ የእስረኞች ማቆያ በመገኘት በእስር ላይ የሚገኙ ጋዜጠኞችን ጎብኝቷል። ከታሳሪ ጋዜጠኞች መካከልም ጎበዜ ሲሳይ፣ ዳዊት በጋሻው፣ ገነት አስማማው፣ መስከረም አበራና ጋዜጠኛ ቴዎድሮስ ንብረት ይገኙበታል። የጋዜጠኞቹን አያያዝና የክስ ሂደት የተመለከተው የማህበሩ ስራ አስፈጻሚ በእስር ላይ ለሚገኙ ጋዜጠኞች እንዲፈቱ የጠየቀው ባወጣው መግለጫ ነው። ጋዜጠኝነት ወንጀል አይደለም ያለው የማህበሩ መግለጫ 2 ዓመት ለሚጠጋ ጊዜ እስር ላይ የቆዩት ጋዜጠኞች ከእስር ሊለቀቁ ይገባል ብሏል። የሚዲያ ምህዳሩ ነጻ እንዲሆን የጠየቀው የኢትዮጵያ መገናኛ ብዙሃን ማህበር የጋዜጠኞቹ የፍርድ ሂደት ከፖለቲካ አተያይ የጸዳ እንዲሆን ባወጣው መግለጫ ጠይቋል። ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ። በትግራይ ክልል የተፈጠረው አለመግባባትን ተከትሎ የድጋፍ የሚሆን የተቃውሞ ሰልፍ ማድረግ ተከለከለ። እየተካረረ የመጣው የትግራይ ፖለቲካ ውዝግብ የህዝቡን ሰላምና ደህንነት አደጋ ላይ እንዳይጥል በሚል በክልሉ የድጋፍ የሚሆን የተቃውሞ ሰልፎች መከልከላቸውን የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዝዳንትና የሰላምና ጸጥታ ሴክሬታሪያት ኃላፊ ሌተናል ጄኔራል ታደሰ ወረደ አስታውቀዋል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ብሔራዊ ምርጫ ቦርድ ለፓርቲያቸው የሰጠውን በልዩ ሁኔታ የመመዝገብ ውሳኔ እንደማይቀበሉት ማስታወቃቸው አይዘነጋም። ይህንንም ተከትሎ የመንግስት ኮሚኒኬሽን አገልግሎት ባወጣው መግለጫ የህወሓት ህጋዊ ሰውነት ጉዳይ እልባት እንዲያገኝ ከመንግስት በኩል ሊደረግ የሚችለው ሁሉ ተደርጓል ሲል በመግለጽ ህወሓት የምርጫ ቦርድን ውሳኔ እንዲያከብር አሳስቧል። በዚህ መነሻ ምክትል ፕሬዝዳንቱ በክልሉ የድጋፍ የሚሆን የተቃውሞ ሰልፍ ማድረግ የከለከሉ ሲሆን፣ በህወሓት ከፍተኛ አመራሮች መካከል የተፈጠረው የፖለቲካ ልዩነት በሰላማዊ መንገድ ይፈታል ብለው ተስፋ እንደሚያደርጉም ገልጸዋል። ሌተናል ጄኔራል ታደሰ ወረደ አክለውም የፖለቲካ አለመግባባቶች ወደ ማንኛውም የጸጥታ አደጋ እንዲሸጋገር የጸጥታ ኃይሉ እንደማይፈቅድ አመላክተዋል። በአጠቃላይ በክልሉ ነዋሪ የደህንነት ችግር እንዳይፈጠር በተጠናከረ መልኩ እየተሰራ ይገኛል ማለታቸውን የክልሉ ቴሌቪዥን ዘግቧል። ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ። በአማራ ክልል በአንድ ወር ብቻ ከ180,000 በላይ ሰዎች በወባ በሽታ ተይዘዋል ተባለ። በአማራ ክልል ባሳለፍነው ሐምሌ ወር ብቻ ከ180,000 በላይ ሰዎች በወባ በሽታ መያዛቸውን የአማራ ክልል ህብረተሰብ ጤና ኢንስቲትዩት አስታውቋል። የጤና ኢንስቲትዩቱ ለሀገር ውስጥ መገናኛ አውታሮች እንደገለጸው ካለፈው ዓመት ጋር ሲነጻጸር 31 በመቶ ጭማሪ ያሳያል። የወባ ስርጭቱ አሁን ካለበት በላይ አስከፊ ይሆናል ተብሎ የሚታሰበው በመስከረምና በጥቅምት ወር መሆኑም ተጠቅሷል። ስርጭቱ አሳሳቢ ደረጃ ላይ እንደሚገኝ የገለጸው ኢንስቲትዩቱ በአሁኑ ሰዓት መቀነስ ካልቻለም የወባ ዋና መተላለፊያ በሚባሉት መስከረምና ጥቅምት ወር ላይ ከባድ የሆነ ችግር ሊያስከትል እንደሚችል ገልጿል። ችግሩን በተገቢው መንገድ ለመቅረፍ ከሚመለከታቸው ባለድርሻ አካላት ጋር በጋራ በመሆን ስራዎችን እየሰሩ እንደሚገኙም ተናግረዋል። ማህበረሰቡም በወባ መከላከልና መቆጣጠር ተግባር ላይ ተሳታፊ መሆን እንዳለበትና ወባን በማከም ብቻ መቆጣጠር ስለማይቻል ወባን ለመከላከል ሁሉም የበኩሉን አስተዋጽኦ ማድረግ እንዳለበት ተቋሙ ገልጿል። ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ። በጋምቤላ ክልል በተከሰተ የጎርፍ አደጋ ሳቢያ የተፈናቀሉ ሰዎች በጊዜያዊ መጠለያ እንዲሰፍሩ መደረጋቸው ተገለጸ። በጋምቤላ ክልል በአራት ወረዳዎች በደረሰ የጎርፍ አደጋ ከ16,000 በላይ ነዋሪዎች ከመኖሪያ ቀያቸው መፈናቀላቸውን የክልሉ አደጋ ስጋት ስራ አመራር ቢሮ ኃላፊ አቶ ጋትቤልሙን አስታውቀዋል። የጎርፍ መጥለቅለቅ ከደረሰባቸው አራት ወረዳዎች ውስጥ 16,000 በላይ ነዋሪዎች ከመኖሪያ ቀያቸው መፈናቀላቸውን ኃላፊው ጠቅሰው ተፈናቃዮቹ ለጊዜው ደረቃማ በሆኑ አካባቢዎች እንዲሰፍሩ መደረጉን ጠቁመዋል። የጎርፍ አደጋው የተከሰተው በክልሉ በሚገኙ በጎግ፣ በላሬ፣ በጆርና በዋንቱዋ ወረዳዎች በሚገኙ ቀበሌዎች ላይ መሆኑንም ኃላፊው ገልጸዋል። አቶ ጋትቤል አክለውም የጎርፍ
በአደጋው በቤት ውስጥ ያሉ ቁሳቁሶች እንዲሁም በቁም እንስሳትና በሰብል ላይ ጉዳት ማድረሱን አብራርተዋል። በጎርፍ አደጋው ከመኖሪያ ቀያቸው የተፈናቀሉ የጎግና የላሬ ወረዳ ነዋሪዎች መኖሪያ ቤታቸው በጎርፍ ከመጥለቅለቁ በተጨማሪ ሰብሎቻቸውም በጎርፍ መበላሸቱን ከክልሉ ኮሙኒኬሽን ቢሮ የተገኘው መረጃ አመላክቷል። ሐራምቤ ሬዲዮ 98.7 ከነሙሉ ክብሩ የቀድሞ ተዋጊዎችን መልሶ ለማቋቋም የሚውል የመጀመሪያ ማዕከል ርክክብ መደረጉ ተገለጸ። የብሔራዊ ተሐድሶ ኮሚሽን የቀድሞ የትግራይ ተዋጊዎችን ለማቋቋምና መልሶ ወደ ማህበረሰቡ ለመቀላቀል ከመያገለግሉ 3 ማዕከላት ውስጥ የመጀመሪያውን ማዕከል በዳጋ ሐሙስ ከተማ ከክልሉ ጊዜያዊ አስተዳደር መረከብ መጀመሩን አስታውቋል። የብሔራዊ ተሐድሶ ኮሚሽን ኮሚሽነር ተመስገን ጥላሁን የማዕከላቱ ርክክብ የቀድሞ ታጣቂዎችን ትጥቅ ማስፈታት መልሶ ማቋቋምና ወደ ማህበረሰቡ መቀላቀል ሂደት የትግበራ ምዕራፍ ላይ ለመደረሱ ማሳያ ነው ብለዋል። ቅበላና የፕሮግራሙ ማስጀመር ስራም በቅርቡ ይከናወናል ሲሉም ገልጸዋል። ኮሚሽነሩ የቀድሞ ተዋጊዎችን ተቀብሎ ወደ ማህበረሰቡ ከመቀላቀል በፊት በመለየት ምዝገባ በማካሄድ የስነምሮና የማህበራዊ ግንኙነት ስልጠና እንደሚሰጥም አስረድተዋል። የትግራይ ክልል ጊዜያዊ አስተዳደር ተወካይ ገብረ ጻድቃን ማዕከላትን ባስረከቡበት ወቅት መልእክት አስተላልፈዋል። በመልእክታቸውም በፕሪቶሪያው ስምምነት መሰረት ኮሚሽኑ ለሚያከናውናቸው ተዋጊዎችን የማቋቋምና መልሶ ማህበረሰቡን የመቀላቀል ሂደት ትግበራ የክልሉ መንግስት አስፈላጊውን ድጋፍና ትብብር ያደርጋል ብለዋል። የብሔራዊ ተሐድሶ ኮሚሽን በሀገሪቱ ውስጥ የሚገኙ 371971 የቀድሞ ተዋጊዎችን ትጥቅ ለማስፈታትና መልሶ ለማደራጀት በህዳር 2015 በመንግስት መቋቋሙ ይታወሳል። ሐራምቤ ሬዲዮ 98.7 ከነሙሉ ክብሩ። አድማጮቻችን በማክሰኞ ማልዳ የምታደምጧቸው ዜናዎች ቀጥለዋል። ወደ አፍሪካ ጉዳዮች እናልፋለን። በኡጋንዳ በደረሰ የመሬት መንሸራተት አደጋ የ21 ሰዎች ህይወት ማለፉ ተሰማ። በኡጋንዳ ዋና ከተማ ካምፓላ የጣለው ከባድ ዝናብ ባስከተለው የመሬት መንሸራተት አደጋ እስካሁን የ21 ሰዎች ህይወት ማለፉን ተሰምቷል። በከተማዋ ኪቲዚ በተሰኘው የቆሻሻ መጣያ ስፍራ ነዋሪዎች በተኙበት የተከሰተው የመሬት መንሸራተት አደጋ በሰዎች በእንስሳትና በቤቶች ላይ ጉዳት ማድረሱ ተገልጿል። አደጋውን ተከትሎም እስካሁን የ21 ሰዎች ህይወት ማለፉና ከ1000 በላይ ሰዎች መፈናቀላቸውን የሀገሪቱ ባለስልጣናት አስታውቀዋል። የሀገሪቱ ፕሬዝዳንት ዩዌሪ ሙሴቪኒ በሰጡት መግለጫ አደጋው በደረሰበት አካባቢ የሚኖሩ ሰዎችን የማስወጣት ስራ እንዲሰራ መመሪያ መስጠታቸውን ተናግረዋል። ይህንንም ስራ ጠቅላይ ሚኒስትሯ ሮቢና ናባጃ የሚያስተባብሩት ሲሆን የነፍስ አድን ስራው መቀጠሉንና እስካሁንም 14 ሰዎችን ጨምሮ በርካታ እንስሳትን ከሞት መታደግ መቻሉን ሮይተርስ ዘግቧል። ሐራምቤ ሬዲዮ 98.7 ከነሙሉ ክብሩ። አድማጮች ዜናዎቻችን ቀጥለዋል። ወደ ዓለም አቀፍ ጉዳዮች እናልፋለን። ኢራን በግዛቷ ለተፈጸመው ግድያ ምቹ ጊዜ ጠብቃ የበቀል እርምጃ እንደምትወስድ አስታወቀች። የሐማስ የፖለቲካ መሪ እስማኤል ሃኒያ በኢራን መዲና ቴህራን መኖሪያ ቤታቸው ውስጥ መገደላቸውን ተከትሎ የ57 ሀገራት ቡድን የሆነው የእስልምና ትብብር ድርጅት ኢራን ባቀረበችው ጥያቄ መሰረት በሳውዲ አረቢያ ጂዳ ከተማ ውስጥ ውይይት ማድረጋቸው ተገልጿል። የኢራን መንፈሳዊ መሪ የሆኑት አያቶላህ አሊ ካሚኒ በሀገራቸው ውስጥ ለተፈጸመው ግድያ አጸፋዊ ምላሽ እንደምትሰጥና እስራኤል ከባድ ቅጣት እንደሚጠብቃት ዝተዋል። አክለውም የሃኒያ ግድያን መበቀል የኢራን ግዴታ ነው ያሉ ሲሆን የተደረገው ምክክር ኢራን ሀሳቧን እንድታቀርብ እድል የከፈተ ነው ብሏል። የኢራን የውጭ ጉዳይ ተጠባባቂ ሚኒስተር ባግሄር ካኒ አገራቸው አጸፋዊ ምላሽ ከመስጠት በስተቀር ሌላ አማራጭ እንደሌላት ገልጸው ይህም የሚሆነው በትክክለኛ ወቅትና በተገቢው መንገድ ነው ብለዋል። ኢራን አጸፋዊ እርምጃ እንደምትወስድ ካሳወቀች በኋላ ከ300 በላይ ሰው አልባ አውሮፕላኖችና ሚሳይሎችን ወደ እስራኤል አስወንጭፋ የነበረ ቢሆንም በእስራኤልና በአሜሪካ በሚመራው ጥምር ኃይል መክሸፋቸው ተጠቅሷል። ሐራምቤ ሬዲዮ 98.7 አድማጮች ነሐሴ 7 2016 ማክሰኞ ማልዳ ከሐራምቤ ሬዲዮ 98.7 ስታደምጧቸው የቆያችሁት ዜናዎች ይህን ይመስሉ ነበር። ዋና ዋናዎቹን አስታውሳችሁ፣ በእስር ላይ የሚገኙ ጋዜጠኞች እንዲፈቱ ስለመጠየቁ፣ በትግራይ ክልል የተፈጠረውን አለመግባባት ተከትሎ የድጋፍ የሚሆን ተቃውሞ ሰልፍ ማድረግ ስለመከልከሉ፣ በአማራ ክልል በአንድ ወር ብቻ ከ180,000 በላይ ሰዎች በወባ በሽታ ተይዘዋል ስለመባሉ፣ ከውጪ በኡጋንዳ በደረሰ የመሬት መንሸራተት አደጋ የ21 ሰዎች ህይወት ማለፉ ስለመሰማቱ፣ ኢራን በግዛቷ ለተፈጸመው ግድያ ምቹ ጊዜ ጠብቃ የበቀል እርምጃ እንደምትወስድ አስታወቀች የሚሉ ጉዳዮችን አሰማናችሁ። ከዜናዎቹ ጋር ቆይታ ያደረግኩት የምስራች ተረከበ ነበርኩ። የምስራች የምትሰሙበት መልካም ጊዜ ይሁንላችሁ። ሌሎች ጣቢያችን መሰናዶዎች መደመጣቸውን ይቀጥላሉ።